ጤና ይስጥልን የተከበራችሁ ተመልካቾቻችን የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ተጀምሯል። የምንገኘው ደግሞ እንደምትመለከቱት እንጦጦ ፓርክ ውስጥ ነው። እኔ ማርታ ዘሪሁን የለቱን ፕሮግራም እያስተዋወቅኩ አብሬያችሁ ቆይታ አደርጋለሁ። ዝግጅታችንን እየተከታተላችሁ ሐሳብና አስተያየቶቻችሁን ደግሞ በስልክ ቁጥራችን በ0965 183924 ላይ እየደወላችሁ ወይም በአጭር የጽሑፍ መልእክት ልታደርሱን ትችላላችሁ። ለዛሬ ካሰናዳንላችሁ ዝግጅቶቻችን መካከል እናንተ ስለምትወዱት አንድ ትልቅ ፕሮጀክት እናነሳለን። የምንገኘው ደግሞ አምሮን ዘና በሚያደርጋው እንጦጦ ፓርክ ውስጥ ነው። ተመልካቾቻችን ቀደም ሲል እንዳልኳችሁ ኢትዮጵያ ንግድ ባንክ የፋይናንስ ድጋፍ የሚያደርግበትን አንድ ትልቅ ፕሮጀክት በተመለከተ ዝግጅት ልናቀርብላችሁ ነው። የኛ ነው የኔ ነው የምንለው ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ነው ዝግጅታችን። ለመሆኑ የኢትዮጵያ ንግድ ባንክ ለታላቁ የኢትዮጵያ ህዳሴ ግድብ ምን ያህል የፋይናንስ ድጋፍ እያደረገ ነው? ባልደረባዬ ህይወት ደገፉ ይህንን በተመለከተ አንድ ዝግጅት አሰናድታለች። እናንተ የህይወትን ዝግጅት ተከታተሉ። እኔ ጉብኝቴ እንቀጥላለሁ። መልካም ቆይታ። ኢትዮጵያ ካሏት አንጋፋና በመጣኔ ሀብት እንቅስቃሴው ጉልህ ድርሻን ከሚወጡ ተቋማት መካከል ተጠቃሽ ነው የኢትዮጵያ ንግድ ባንክ። ባንኩ በሀገሪቱ የባንክና የፋይናንስ ዘርፍ ላይ ትልቁ ሚና ይወጣል። ወደ 1 ትሪሊየን ብር የሚጠጋ አጠቃላይ ሀብት ያካበተ ዓለም አቀፍ ደረጃውን የጠበቀ የባንክ አገልግሎት ለማቅረብ ራዕይ ሰንቆ ተክቶ እየሰራ ያለ ባንክ ነው። የኢትዮጵያ ንግድ ባንክ ሀገራዊ የህዝብ ባንክ እንደመሆኑ በሀገሪቱ የመጣኔ ሀብት እድገት ላይ የጎላ ድርሻውን እየተወጣ ነው። በሀገር ሁለንተናዊ የእድገት ጉዞ ጉልህ ሚና ላላቸው የመሰረተ ልማት አውታሮች ዝርጋታ በተለያዩ መንገዶች ድጋፍ ያደርጋል። ይህን ተግባሩንም እንደ ማህበራዊ ኃላፊነቱ ይቆጥራል። ኢትዮጵያ ንግድ ባንክ የሌሎችም ፕሮጀክቶች ትተን ለመብራት ኃይል ብቻ የሰጠነው ፋይናንስ ባንኩ በየአመቱ ከ13.3 ቢሊዮን በላይ ኢቭን በራሱ በጣም ዝቅ ባለው ዋጋ ለሌሎች ከሚያቀርበው ድጋፍ እያደረገ ነው ለመብራት ኃይል ማለት ነው። በዋናነት ከህዝባችን የሚሰበሰበውን የቁጠባ ተቀማጭ ገንዘብ በዋናነት ከ80% ያላነሰውን ለነኚህ ሀገራዊ ፋይዳቸው ትልቅ ለሆኑ ፕሮጀክቶች ሲያውል ቆይቷል። በዚህ ሂደት ውስጥ እንግዲህ ህዝቡም በአስቀማጭነት እነኚህ ትልልቅ ፕሮጀክቶች ላይ በተዘዋዋሪ ሆነ በቀጥተኛ መንገድ ተሳታፊ ሆነዋል ማለት ነው። እና በተለይ የኃይል ማመንጫ ፕሮጀክቶቻችን፣ የባቡር፣ የስኳር፣ የቤት ግንባታ፣ የተለያዩ እንዲህ አይነት ትልልቅ ፕሮጀክቶችን ሲደግፍ ቆይተዋል። ዋና ፋይናንሰር በመሆን ፕሮጀክቶቹ በተሳካ ሁኔታ ተጠናቀው ወደ ስራ የሚገቡበትን እድል ሲፈጥር አብሮ ሲንቀሳቀስ ቆይቷልና ድርሻው በጣም ከፍተኛ ነው። በአንድ ሀገር ለሚከናወኑ ማናቸውም የልማትም ሆነ የኢንቨስትመንት መስክ ማደግ ሊሟሉ ከሚገባቸው የመሰረተ ልማት አውታሮች አንዱ የኃይል አቅርቦት ነው። በዚህ ወቅት እንደ ሀገር ለዘርፉ ማደግ በከፍተኛ ደረጃ በመሰራት ላይ ይገኛል። የኢትዮጵያ ንግድ ባንክም ለዘርፉ እድገት የራሱን ድርሻ እየተወጣ ነው። ዋናው ትኩረት አድርገን የምንሰራበት ካሉት ፕሮጀክቶች ውስጥ ያው ትልቁ የኃይል አቅርቦት ላይ ነው። የኃይል አቅርቦት ሲባል ኃይል ማመንጨትና የመነጨውን ኃይል ደግሞ የማሰራጨት የፕሮዳክሽን ኤንድ የዲስትሪቢዩሽኑ ላይ ማለት ነው። እና ሁለቱም ላይ ከፍተኛ የሆነ ድርሻ ነው ያለው። አሁን በስም የምናውቃቸው ትልልቅ የኃይል ማመንጫ ፕሮጀክቶቻችን ከገርድ በፊትም ያሉትም ቀጥሎም አሁን አብረው እየተሰሩ ያሉ የኃይል ማመንጫ ፕሮጀክቶች ላይ ቀጥተኛ የሆነ ተሳትፎ አለው። ከፍተኛ የሚባል የፋይናንስ አቅርቦት ነው በተለይ የኃይል ማመንጨት ፕሮጀክቶች ላይ እስካሁን ድረስ ያቀረበው በትልቁ ከ350 ቢሊዮን በላይ የሚሆን እስካሁን ለማመንጨትም ለስርጭቱም ላይ ተሳትፎ አድርጓል። የፋይናንሲንግ ስራ ሰርቷል። ይህ እንግዲህ በሎካል ከረንሲ ስናይ ማለት ነው። ከዛ በመለስ ደግሞ በጣም ከባድ የሆነው አሁንም ንግድ ባንክ ተሸክሞት ያለ የውጭ ምንዛሬ፣ ከውጭ የሚመጡ እቃዎችን ፋይናንስ በማድረግ በውጭ ምንዛሬ የተለያዩ ክፍያዎችን በመፈጸም እንደዚሁ ትልቅ ድርሻውን እየተወጣ ያለ ባንክ ነው። የኢትዮጵያን የኃይል አቅርቦት መስክ በማሳደግ
ሀገሪቱን ለኢንቨስትመንት ተመራጭ እንደሚያደርጋት ይታመንበታል። የታላቁ የኢትዮጵያ ህዳሴ ግድብ ግድቡ በቅርቡ የመጀመሪያውን ኃይል ማመንጨት ስራ ይጀምራል። የታላቁ የኢትዮጵያ ህዳሴ ግድብ በኃይል አቅርቦት ዘርፍ ከሚኖረው ከፍተኛ ድርሻ ባሻገር በኢትዮጵያውያን ዘንድ የአንድነትና የይቻላል ስሜትን ፈጥሯል። ድሮ ልጆች ይያለን የኢትዮጵያ ቢያት በሚፈነዳበት ጊዜ ወንዞች ገደቡ ይዋሉ ለልማት በከንቱ ፈሰዋል ለብሽት ዓመታት እና የሚል ቀስቃሽ ሆነ መዝሙር ነበር። ወንዞች ገደቡ ይዋሉ ለልማት በከንቱ ፈሰዋል ለብሽት ዓመታት እና እኛ ደግሞ ልጆች ይያለን ያንን እንዘምር ነበር። በ2011 በዛ በጉባ በበረሃው ቦታ ላይ ያ ቀይ አፈርና ነጭ አፈር በሚሆንበት በሚገደብ ለግድቡ መሰረት ድንጋይ በሚኖርበት ጊዜ ያን ጊዜ በእውነት እኔ አልቅሻለሁ። ታሪም ስቲል ያ ስሜት ትናንትና ማታ የሆነ ያከል አጠገብ ያለ እና ምንድነው መሰለሽ መጀመሪያ ይሄ ነገር ሲገደብ ይሄ ነገር ሲባል የቦንድ ግዢ ሲመጣ የመጀመሪያውን የ100,000 የኢትዮጵያ ብር በዛን ዘመን ማለት ነው እኔ ነኝ የገዛሁት። ከዛ ቀጥሎ ባለቤቴ የ50,000 ብር ገዛሽ ማለት ነው። አሁን ደግሞ በቅርብ ጊዜ ለልጆቼ የ10,000 ብር ገዛሁኝ ማለት ነው። እና ልጆቼም ኢንቮልቭ እንዲያደረጉ አደረኩ ማለት ነው። የቤተክርስቲያንም ሰዎች ቢሆን መሐንዲሶችም ቢሆን ኢንጂነሮችም ቢሆን የተለያዩ ህብረተሰብ ህዳሴ ማለት የጋራ ነው። ህዳሴ ማለት የኢትዮጵያ የደም ስር እንደማለት ነው። በቃ ለአንድ ሰው የደም ስር ህዋሳቱ ደም ስር እንደሚያስፈልገው ሁሉ ለኢትዮጵያም ዋናና አስፈላጊ መስሎ አመንንበት። የህዳሴ ግድብ ይጀምራል ከተወለበት ጊዜ ጀምሮ ህብረተሰቡ በነቂሶቱ በሁሉም አቅጣጫ ያለውን ጥሪት ከቀን ሰራተኛ ጀምሮ እስከ ጥሩ ገቢ የሚያገኙ ሁሉም በሚባል ደረጃ ኮንትሪቢዩት ያደረገ ሳይሰለቸው ፕሮጀክቱ በተለያየ ምክንያት ያው ይታወቃል የዘገየበት ምክንያት ኢቭን በዛም ችግር ውስጥም ያለ ድጋፉን ሳይቋርጥ የቀጠለ ነው። በተለይ ደግሞ አሁን ላይ በተከታታይ ሁለቱ የግድቡ ሙሌቶች እንዲሳኩ ሆኗል። ይሄን ሲያይ ህብረተሰባችን የበለጠ ድጋፍና አጠቃላይ የሆነ ሁለንተናዊ ሰፖርት እየሰጠ ነው። የህዝብ ሆነው የኢትዮጵያ ንግድ ባንክም የነን ሀገራዊ ፋይዳው የበዛ የሀገር ፕሮጀክትን በመደገፍ በግንባር ቀደምነት ይቀመጣል። ታላቁ ህዳሴ ግድባችን ከ100 ቢሊዮን በላይ እስካሁን ባንካችን በፋይናንስ መልክ አቅርቧል። እንግዲህ ከዚህ በተጨማሪ ደግሞ ያው በዶኔሽን መልክ ሰራተኛውን በማስተባበር ከደሞዙ ተለያዩ መዋጮዎችን በማድረግ ቦንድ በመግዛት ተለያዩ ስራዎች ተሰርተዋል። በትልቁ ግን የፋይናንስ አቅርቦት ላይ ቀደም እንዳልኩት ከ100 ቢሊዮን ብር በላይ ታላቁ ህዳሴ ግድብ አሎኬት በማድረግ ስራው በሚፈለገው መልኩ እንዲሄድ የራሱን ድርሻ ተወጥቷል ማለት ነው። ይህ የባንኩ ድጋፍ ታዲያ የግድቡ ግንባታ ያጋጠሙትን በርካታ ፈተናዎች አልፎ ለታሰበለት ዓላማ እንዲውል ያስችሏል። የኢትዮጵያ ንግድ ባንክ ግድቡን ኦን የሚያደርግ ባንክ ነው ማለት ይቻላል። ሙሉ በሙሉ ይሄን ግድብ ተቋማችን ሬቨኑ ጀነሬት ያደርጋል። ግን የሚያገኘው ገቢ ኦፕሬሽናል ኮስቱን ከቨር አድርጎ ሌሎች የተወሰኑ ፕሮጀክቶችን ብቻ ነው እያንቀሳቀሰ ያለው። ይሄ ግድብ ደግሞ በጣም ትልቅ በአመት ብዙ ቢሊዮኖችን የሚፈልግ ግድብ ነው በየአመቱ። ለምሳሌ ዘንድሮ ወደ 12 ቢሊዮን ብር ነው በአመት ውስጥ ኤክስፔንድ ያደረግነው እና በአጠቃላይ እስካሁን ከተጀመረ ጀምሮ ወደ 130 ቢሊዮን ብር ወጪ ተደርጓል። አሁን ላይ ግድቡ 81% ደርሷል አጠቃላይ አፈጻጸሙ። ዘንድሮ ደግሞ 8% እንሰራለን ብለን ያቀድነው። ስለዚህ ይህን ሁሉ ወጪ ከቨር እያደረግን ያለ ነው ከንግድ ባንክ በሚገኝ ብድር ነው ወይም መንግስት በሚያቀርብልን ብድር ነው። ቦንድ እየሸጥን
እየገነባ ነው ያለነው ያን ደሞ አቬል የሚያደርገ የሚያቀርብልን ኮመርሻል ባንክ ነውና የግድቡ ባለቤት ነው ማለት ይችላል ኢትዮጵያ ንግድ ባንክ ከራሱ ሀብትም ለህዳሴ ግድብ አስተዋጽኦ አድርጓል እንግዲህ የጋራ ስራ ነው የህዳሴ ግድብ ማለት ያገር ጉዳይ ነው አገርን ጥገኝነት አዙሪት የማውጫ ስለሆነ ሁሉም መረባረብ አለበት አድዋ ላይ ያሸነፍነው ስለተባበርን ነው አሁን ደግሞ ጽህፈት ቤታችን የትስስር እቅድ አቅዶ ስራ ላይ እያዋለ ነው ያለው ስለዚህ ሁሉም ባለድርሻ ሁሉም የሚመለከተው ሁሉም ዜጋ እዛ ትስስር ገብቶ አስተዋጽኦውን እንዲያደርግ ከወዲሁ መልእክቴን አስተላልፋለሁ የኢትዮጵያ ንግድ ባንክ ለዚህ ግዙፍ ሀገራዊ ፕሮጀክት ድጋፉን የሚያደርገው ፕሮጀክቱ ሀገራዊ ከመሆኑ ባሻገር በህብረተሰቡ ዘንድ ለፕሮጀክቱ ያለው የእኔነት ስሜት ብርታት ሆኖት ነው የቆየው የህዝቡ ተሳትፎ ከገንዘብ በላይ ነው መታየት ያለበት በገንዘብ ደረጃ የህዝቡ ተሳትፎ ባያረግም ኢትዮጵያ ንግድ ባንክ ያንቀዳዳ ዘክቶ መሄድ ይችላል ይሆናል ግን የህዝቡ የባለቤትነት ስሜት ምናልባት ሚዛን ላይ ብናረግ ኢትዮጵያ ንግድ ባንክ ካዋጣው ገንዘብ ሊበልጥ ይችላል ያ አስፈላጊ ነው ለዘመናት ገንዘብ ስለጠፋ ብቻ አይደለም አባይን መድፈር ያልተቻለው አባይ ሊደፍር የሚችል ወኔ ስላልተገኘ ነው ያንን ነው ከህዝቡ እየተገኘ ያለው ያ ነው ኢትዮጵያ ንግድ ባንክም እዛ ላይ ገንዘቡ እንዲያወጣ ድፍረት የሰጠው ግዱ ባለቤት ባይኖረው ነገ ይጠፋል ብለን ብናስብ የህዝብ ገንዘብ ወስደን እዛ ላይ አናረግ የህዝብ የራሱን ገንዘብ ነው እዛ ይወሰነውና ህዝቡም ወዶ ፈቅዷል ይሄን ስናደርግ ብለን ነው እናደርገውና እኛም የህዝቡን ፈቃድና ውሳኔ ተከትለን ነው የዳሴውን ግድብ በነሱ ገንዘብ እየረዳን ያለ ነው የኢትዮጵያ ንግድ ባንክ ለግድቡ ግንባታ የሚውል ገንዘብ በማሰባሰብ ረገድ በሀገር ውስጥ በተለያዩ ግዚያት የቦንድ ሽያጭ አከናውናል ባንኩ ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርገው ድጋፍ ሰራተኞቹን በሀገር ውስጥና ከሀገር ውጭ ያሉ ኢትዮጵያውያንን ያካተተ እንዲሆን ይሰራል። ለዚህ ደግሞ ከተባባሪ አካላት ጋርም ተባብሮ ይሰራል። ሀገር ውስጥ ያው ብቻኛ ወኪል ሆኖ በመላው ኢትዮጵያ ለዜጎች የህዳሴ ግድብ ቦንዱን መግዛት እንዲችሉ በቅርንጫፎቻችን ያለ ምንም ማስተጓጎል ያለ ምንም ችግር መግዛት የሚችሉበት ሁኔታ ፈጥረናል። መግዛት ብቻ ሳይሆን ደግሞ ዲዩ ሲያረግ ጊዜው ሲደርስ መልሶ የመክፈልን ስርዓትን በመዘርጋት ጥሩ የሚባል ስራ እየሰራ ነው። በተጨማሪ ደግሞ የኢትዮጵያ ዲያስፖራ ከኢትዮጵያ ውጭ ያሉ ወገኖቻችን የራሳቸውን ድርሻ እንዲወጡ ትልቁን የቦንድ ግዢ እየፈጸሙ ይገኛልና ያንን የቦንድ ግዢ በቀላሉ መግዛት እንዲችሉ ዋናው ኃላፊነት ወስዶ እየሰራ ያለው የኢትዮጵያ ንግድ ባንክ ነው። ከተለያዩ ኤምባሲዎች ጋር ከተለያዩ ባለድርሻ አካላት ጋር መስመሮችን የግንኙነት መስመሮችን በመዘርጋት የዲያስፖራው ማህበረሰብ ያለምንም ችግር በውጭ ምንዛሬ እንጨምሮ ማለት ነው ቦንድ የሚገዛበትን መንገድ አመቻችተን ስራአት ፈጥረን በጣም ቀላል የማይባል የቦንድ ሽያጭ ለዲያስፖራ ኮሚኒቲው እንዲያከናውን ማድረግ ይችላል ማለት ነው። ይሄንን አሁንም እያደረግን ነው እንቀጥልበታልና አጠናክረን የዳሴ ቦንድ ማስተባበሪያ በእኛ ጽፈት ቤት በእኛ በባንካችን የዳሴ ቦንድ በተለይ የውጭ ምንዛሪ ቦንድ ሽያጭ ማከሉ እዚህ እንዲደረግ ማድረጉ ነው አንዱ ምቹ አማራጭ። ምክንያቱም በዚህ ቤት የዲያስፖራ ጉዳዮች እንዲተናገዱ ነው የተቀመጠው አቅጣጫ። ስለዚህ ከዲያስፖራ ጉዳዮች አንዱ ደግሞ ዲያስፖራው የሚሳተፍበት የዳሴ ቦንድ ፕሮጀክት ነው የዳሴ ግድብ ፕሮጀክት ነው። የዳሴ ግድብ ፕሮጀክትን ፋይናንስ ለማድረግ የሚደረጉ አማራጮች አንዱ ቦንድ ነው። ቦንድ የሚሸጠው እዚህ ነው፣ የሚከፈለው እዚህ ነው። ከዚህ ቀደም ለገዙ ሰዎች የመክፈያ ጊዜ ደርሶ የሚመለስላቸው ጥያቄያቸው የሚቀርበው እዚህ ቤት ነው። አዲስ ቦንድ የገዙ ሰዎች ሰርቲፊኬት የሚወስዱት ከዚህ ቤት ወይም እኛ በምንልከው ኤምባሲ በኩል ነው። ስለዚህ አክሰሰቢሊቲ ወይም ተደራሽነቱንና ይህንን ኢኒሼቲቭ ወደ ስራ ለመቀየር ከተደረጉ ስራዎች ትልቁ ብዬ የምወስደው የዚህን ማዕከል መክፈት ነው። ኢትዮጵያ ንግድ ባንክ የታላቁ የኢትዮጵያ ህዳሴ ግድብ ግዙፍ ፕሮጀክት እንደመሆኑ ጠንካራ የውጭ ምንዛሪ አቅርቦት ያስፈልጋል።
ይህንን የገንዘብ ፍላጎት በማቅረብ በኩል ደግሞ በኢትዮጵያ ንግድ ባንክ በኩል ከመደረግ የገንዘብ አቅርቦት በተጨማሪ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጉልህ ድርሻ አላቸው። ይህንንም በመረዳት በርካቶች በሚኖሩበት ሀገር የመገበያያ ገንዘብ ለግድቡ ድጋፍ ያደርጋሉ፣ የቦንድ ግዥም ይፈጽማሉ። ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ እንደሚያመለክተው በ2013 ዓ.ም ተመረጥ በውጭ ሀገር ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በቦንድ ሽያጭም ሆነ በስጦታ ወደ 200 ሚሊዮን ብር ለማሰባሰብ ታቅዶ ነበር። እስካሁን 192 ሚሊዮን ብር ማግኘት ተችሏል። በዚህ ስራ ውጤታማነትም የኢትዮጵያ ንግድ ባንክም ግንባር ቀደም ሚናውን እየተወጣ ይገኛል። የኢትዮጵያ ንግድ ባንክ ከሰሞኑ እነዚህ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ንግድ ቡግንባታ የሚያደርጉት የገንዘብ ድጋፍ ለኑሯቸው ምቹ በሆነና ግዚያቸውን በሚቆጥብ መልኩ ከ1 ዶላር አንስተው ማንኛውንም የገንዘብ መጠን ድጋፍ ማድረግ የሚያስችላቸው መተግበሪያ ይፋ አድርጓል። ኢስ ማይ ዳም ደግሞ የመተግበሪያው ስያሜ ነው። የድጋፉ ፍላጎት እንዳለ ስሜቱን በቅርቡ ካሉት በሀገር ላይ የሚደርሰውንም ጫና እዳሴ ግድብን መሙላት በውጭ ሀገር ያሉ ዜጎቻችን ተወላጆቻችን እንደሚቀሰቅስ ተስፋ እናደርጋለን። በልባቸው ስሜታቸውን ብቻ የሚጋሩን ሳይሆን በኪሳቸውም ተሳትፈው አገሪቷን ከችግር የሚገላግል ፕሮጀክት ይህን ታላቅ ፕሮጀክት እንዲደግፉ መንገድ የማመቻቸት ስራ ነው። እኛ በእውነት ከዚህ በፊት ብዙ ጊዜ ስንመኘው የነበረ እኔ ለምን ይንገላታል እኛ ሰው ኤኒቲንግ ገንዘብ ወደ ሀገር ለመላክ ያልኩ ሁሉ ጊዜ የሚያስጨንቀኝ የነበረ ነው እና ያንን ችግር የፈታና በቀጥታ ወደ ባንካችን ገንዘብ ማስገባት ያስቻለ ነው። ይህን የበለጠ አሳድገን የተለያዩ የክፍያ ስርዓቶች ኖረው በውጭ ሀገር ያሉ ዜጎች በሀገራችን በቀላሉ መቆጠብ እንዲችሉ፣ ክፍያ መፈጸም እንዲችሉ፣ የሚፈልጉትን ፕሮግራም መደገፍ እንዲችሉ የበለጠ እንሰራለን። ግን የዛሬው የመጀመሪያው በቀጥታ ወደ ኢትዮጵያ ንግድ ባንክ በውጭ ያሉ ዜጎቻችን በተለይ ለህዳሴው ግድብ እርዳታ ሊያደርጉበት የሚችሉ ፕሮጀክት ስለሆነ አይ ቲንክ የላቀ ቀን ነው ብዬ አስባለሁ። ዲያስፖራው በሙሉ አቅሙ ግድቡን እየደገፈው ነው ያለው። አሁንም በተለይ ደግሞ እንደዚህ አይነት ቴክኖሎጂዎች መፈብረካቸው እና ለእነሱ ኢዝሊ አክሰሰብል በሆነ መንገድ መዘጋጀቱ እንትኑን ድጋፉን የበለጠ ተጠናክሮ እንዲቀጥል ያደርገዋል። ተቋማችንም በቅርብ ጊዜ አበልጽጎ ተመሳሳይ የሆነ ፕላትፎርም አዘጋጅቷል። በዛ ፕላትፎርም በአጭር ጊዜ ውስጥ ከ143 ሺህ ዶላር በላይ ድጋፍ አድርጓል። ይሄ ደግሞ ሁለተኛው ተመሳሳይ ዲጂታል ፕላትፎርም ነው። በጣም ጥሩ መንገድ ነው። እነዚህ አፕሊኬሽኖች በተለይ ማይገርድ ማይዳም እየተባሉ የመጡት አፕሊኬሽኖች በእኛ በኢትዮጵያውያንና ትውልደ ኢትዮጵያውያን የተሰሩት አንደኛ ማንም ሰው ቤቱ ሆኖ በሞባይሉ ወይም ባለው ዲቫይስ ተጠቅሞ ገንዘቡን ማሻገር የሚችልበት ነው። ስብሰባ መምጣት አይጠበቅበትም። ኤምባሲ ሄዶ ሬጅስተር ማድረግ አይጠበቅበትም። ቦንድ ወይም ደግሞ የሆነ አይነት ወረቀት መያዝ አይጠበቅበትም። ሳምቲንግ ኢዚ በጣም ከቤት ሆነው ማስተላለፍ የሚችሉበትና ሪኮግኒሽኑንም የሚያገኙበት አት ሴም ታይም ማን እንደሰጠ ምን ያህል እንደሰጠ ኤኒ ታይም ሪከርድ የሚሆን ስለሆነ ያም ያለበት ስለሆነ በጣም ጠቃሚ ነው የሚል እምነት ነው ያለኝ። የኢትዮጵያ ንግድ ባንክ ለግድቡ ግንባታ የሚደረጉ የገንዘብ ድጋፎች ለጋሱን ተጨማሪ ወጪ የሚያስወጣው እንዳይሆን በዲጂታል የባንክ አማራጮቹ በኩል የገንዘብ ዝውውሮች በቀላሉ መፈጸም የሚችሉበትን መንገድ ለማመቻቸት ይሰራል። በቅርቡ ይፋ ያደረገው መተግበሪያም የዚሁ ስራው አንዱ አካል ነው። በቀጣይም መተግበሪያውን የማሻሻል ስራ ይከወናል ብለውናል። የባንኩ የቅርንጫፎችና ዲጂታል ባንኪንግ ኤክስኪዩቲቭ ምክትል ፕሬዚዳንት አቶ ፍቅረ ስላሴ ዘውዱ ዜጎች እዚህ ጋር የህዳሴ ግድቡ ላይ አሻራቸውን ድርሻቸውን ማሳረፍ እንዲችሉ በተለይ የዲጂታል ቻናሎቻችንን በደንብ ማዘመን፣ ተደራሽነታቸውን ማስፋት ላይ በደንብ እየሰራን ቀላል በማድረግ በሀገር ውስጥም እስካሁን ይሄኛው የውጭ ዲያስፖራውን ታርጌት ያደረገ ነው። አሁን ደግሞ በቀጣይ ለመስራት የምናስበው ኢትዮጵያውያን ኢትዮጵያ ውስጥ ያሉ ዜጎች ዲጂታሊ በቀላሉ ኮንትሪቢዩት የሚያደርጉበትን እንትን ስርዓት ዘርግቶ ያንን እያስተዋወቅን ተደራሽ እያደረግን የበለጠ ስራ ለመስራት ነው አቅደን እየተንቀሳቀስን ያለ ነው።
የኢትዮጵያ ንግድ ባንክ የህዝብ ባንክ ነው። ከህዝብ ያሰባሰበውን ሀብት ደግሞ ለህዝብ ጥቅም ብሎም ለሀገር እድገት በሚውሉ ፕሮጀክቶች ላይ ያውላል። በኢትዮጵያውያን ዘንድ ለህዳሴ ግድቡ ያለው ስሜት ደግሞ ለባንኩ ዋስትናው ነው። ሁሉም ዜጋ ባለቤት ነው ለዚህ ባንክ እና ይሄ ባንክ ዜጋውን በሙሉ ወይ ደግሞ እነዚያን ደንበኞችን ወክሎ ያደረገው ትልቁ አስተዋጽኦ የነሱ ስለሆነ ነው። አሁንም ህዝቡ የኔ ነው ግድቡ ብሎ መንቀሳቀስ ነው የሚኖርበት። እዛ ላይ የህዝቡ ስሜት ከገንዘብ በላይ ነው። ገንዘብ እናልባት ህዝቡም ያዋጣው ገንዘብ እኛ ለሸፈን እንችል ይሆናል፣ ግን ለግድቡ ያለውን ድጋፍ የኢትዮጵያ ንግድ ባንክ ሊሸፍን አይችልም። የህዝቡ ድጋፍና ቁርጠኝነት የኔ ነው ማለት እዛ እኛ ምናወጣውንም ገንዘብ ደህንነትና ለዓላማው ግብ መድረስ ያለው አስተዋጽኦ እጅግ በጣም ወሳኝ ነው። ስለዚህ ህዝቡ ሁሉ ግዜም ግድቡ የኔ ነው በጋራም የኛ ነው ብሎ መቆም ይኖርበታል ማለት ነው። ስለዚህ አሁንም ከፍ አድርገን ወፍራም ቀለም ልናነሳም ይገባው የህብረተሰቡ የባለቤትነት ስሜት ነው። ያ የኢትዮጵያ ንግድ ባንክ እዛ ኢንቨስት ያደረገው ወደ 100 ቢሊዮን የተጋላለው ገንዘብ የመመለስ ትልቅ ዋስትና ነው። ተመልካቾቻችን ስትከታተሉ የቆያችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችንን ነበር። የለትም ፕሮግራም እየመራሁ ነው ማርታ ዘሪሁን ከእንጦጦ ፓርክ አብሬያችሁ ቆይቻለሁ። በቀረጻው በኩል ደግሞ አክሊሉ ዘውዴና ሙላቱ ዘነበ ከኔ ጋር እስካሁን አብረውኝ ነበሩ። ሳምንት በሌሎች ዝግጅቶቻችን በተመሳሳይ ሰዓት እስከምንገናኝ ሰላም ቆዩ። Yeah, it's Ethiopia, in the back. Ulem, yemit namamenu bet.